ሰላም እንደምን ሰነበታችሁ ተመልካቾቼ እንኳን በሰላም ወደኔ ቻናል መጣችሁ እንደተለመደው በአዲስ ስራ መጥቻለሁ ዛሬ ይዤላችሁ የመጣሁት የዳቦ አሰራር በአትክልት ነው እንደምትወዱት ተስፋ አደርጋለሁ በዚህ አጋጣሚ ሼር ሰብስክራይብ ያደረጋችሁና ኮሜንት እየሰጣችሁኝ ለምታበረታቱኝ ሁሉ በጣም ነው ከልቤ የማመሰግነው እንግዲህ አሁን ወደ አሰራሩ ሄዳለሁ አብራችሁን ቆዩ እንግዲህ አሁን ሳልሳውን በመስራት ጀምራለሁ ሳልሳውን ለመስራት የሚያስፈልጉኝ ነገሮች እንግዲህ አይታችኋቸዋል እዚህ ጋር ሽንኩርት ጠብሳለሁኝ ሽንኩርቱ ከበሰለ በኋላ ነጭ ሽንኩርት በጣም ቀላል የሆነ የሳልሳ አሰራር ነው መሰራው በርበሬ መጠቀመው ግማሽ የሻይ ማንኪያ የሚሆን በርበሬ ነው ፓፕሪካ መጠቀም ትችላላችሁ እኔ በርበሬ የምጠቀመው ለምንድነው አንደኛ ለከለሩ ሁለተኛ ደግሞ ድል የቲማቲም ድል ስለምጠቀም ያው ማርማር እንዳይል ስለፈለኩኝ ነው እና ምንም አይነት ውሃ ልጠቀምም በዚህ በዘይቱ ብቻ ነው ሁሉ ነገር የምጠብሰው ማለት ነው ምክንያቱም ደረቅ ያለ ሳልሳ ስለምሰራ እዚህ ጋር ደግሞ ቲማቲም ተቀቅሎ ያው ተልጦ የተከተፈ ቲማቲም ነው ቲማቲሙ በውስጡ ያለው ውሃ እስከሚመጥ ድረስ በደንብ አርጊያን ተከትከውና ልክ በውስጡ ያለው ውሃ ድርቅ ብሎ ዘይቱ ሲወጣ ማለት ነው እዚህ ላይ የሚያስፈልጉኝ ነገሮች ጨው አንድ የሻይ ማንኪያ ድል እና የስጋ መጥበሻ ጨምርና በደንብ አርጌ አዋህደዋለሁ እንዳያችሁት ምንም አይነት ውሃ አልተጠቀምኩም ለምን ደረቅ ያለ አሰራር ስለሆነ የምሰራው ዳቦ ውስጥ ውሃ ከተጨመረ ያው እንዳይቦካብኝ ብዬ ነው እና ያው ደረቅ ብሎ ነው የተሰራው ቆንጆ ሆኖልኛል አሁን እንግዲህ በዋነኛ የሚያስፈልጉኝ ነገሮች አዘጋጅቻለሁ ዳቦን ለመጋገር ማለት ነው እዚህ ጋር ጦስኝ ኦሪጋኖ የሚባለው ነው እርሾ ጥቁር ኦሊቭ አረንጓዴው ዱቄት 3 ኩባያ ነው የተጠቀምኩት ይሄ ደግሞ ለአንዱ ዳቦ ማለት ነው እዚህ ጋር የተለያዩ ቲማቲም አይነቶች አሉኝ ቃሪያ አለኝ እና ሳልሳ የሰራሁት እና ዛሬ የምጠቀመው የዳቦ መጋገሪያ ማሽን ነው ያው እኔ በቤቴ ውስጥ በጣም የምወደው ላጣው የማልፈልገው ማሽን ነው እና በሱ ነው ማሳያችሁ የሚያቦካልኝ ደግሞ ያው እዚህ ጋር እንዳያችኋት እቺ ብረቷናች እየተሽከረከረች በደንብ አድርጋ የምታቦካው እና ዳቦን ራሱ ያቦካው አብኩቶ ይጋግረዋልና በጣም ደስ የሚል ነው ትንሽ ኤክስፕሌን አደርግላችኋለሁ ዘይት ጨምራለሁ ከዛ ደግሞ ለ3 ኩባያ ውሃ የሚሆን አንድ ኩባያ እና ትንሽ አንድ ከሩብ ማለት ነው ውሃ ጨምራለሁ ከዛ ያው 3 ኩባያ ውሃውን ይሄ ማሽን እስከ 4 ኩባያ ድረስ ይችላል እና የመጀመሪያውን ዳቦ በ3 ኩባያ ነው ማሳያችሁ የሚቀጥለውን ደግሞ ያው በ4 ኩባያ ነው እና እዚህ ጋር ነጭ አዝሙድ ጥቁር አዝሙድም አብራችሁ መጨመር ትችላላችሁ የዳቦ እርሾ አንድ የሾርባ ማንኪያ እና ጨውን ጨምራለን ከዛን ከድነውና እዚህ ጋር እንደምታዩት የተለያዩ ኦፕሽኖች አሉት እንዳልኳችሁ ዳቦን ራሱ አብኩቶ ይጋግራል እና 12 የተለያዩ ነገሮችን ማድረግ ይቻላልና በጣም ቆንጆ ነው እኔ 9 የሚለውን ነው የመረጥኩት ምክንያቱም ያው በኦቨን ስለሆነ ዳቦን መጋግረው ዛሬ ዝም ብሎ እንዲያቦካልኝ ነው የምፈልገው በደንብ አድርጎ ነው አሽቶ ኩፍ አድርጎ የሚያወጣውና እዚህ ጋር አሁን እኔ ሜኒውን ሰሌክት ማድረገው ያው 9 ቁጥር ነው ማለት ነው ከዛ እዚህ ላይ ሜኒው አንድ ነው የሚለው 9 ላይ አደርገውና ከዛ ስታርት አደርገዋለሁ ማለት ነው
እና ይሄ በደንብ አድርጎ ያቦካዋል። በጣም ሲያቦካው ራሱ ላይክ 1 ሰዓት ሁሉ ሊፈጅ ይችላል። በደንብ አድርጎ ነው አሽቶ የሚያቦካውና ለፒዛም በቃ ለተለያየ ነገር ለተለያየ ሊጦች እዛውም ላይ መጋገር ትችላላችሁና ላይፋችሁን ቀለል ነው የሚያደርገው። ያው እንደፈለጋችሁ እንደምትፈልጉት እንዲሆንላችሁ ቼክ አድርጋችሁት ያው ከቀጠነ ካላችሁ ዱቄት ትጨምራላችሁ። ኮፈረባችሁ ደግሞ ያው ውሃ እየጨመራችሁ ማስተካከል ትችላላችሁ። ያው እንግዲህ አሁን አሽቶልኝ አውጥቼዋለሁኝ። በሚቀጥለው ደግሞ ሊጥ ለማብካት ማለት ነው። ይሄኛው ኩፍ ሳህኑ ላይ ኩፍ እንዲል አደረኩ። ለምን ሌላም ሊጥ ስለማቦካ ማለት ነው። ያኛው ግን የሁለተኛውን ዳቦ እዛው ላይ ኩፍ እንዲል ነው የምፈልገው። አሁን መጋገሪያው ላይ በደንብ አሪፍ ኩፍ ብሎ ቆንጆ ሆኗል። እዚህ ላይ ገለብጠዋለሁ። ቆንጆ እንደምፈልገው ሆኖ ነው የተቦካው። በጣም ወፍራም አይደለም፣ ቀጭንም አይደለም። ያው ዘርጋ ቀስ ብላችሁ እጃችሁን እንደኔ በደንብ ዘይት ቀብታችሁ እንደምታዩት ላይ ወመታችሁ ነው በደንብ ዘይት የተቀባው እጄ ማለት ነው። ይቅርታ። ከዛ ይሄን እንደዚህ አድርጋችሁ በጨርቅ እንደገና እንዲነሳ በጨርቅ ሸፍኜ አስቀምጠዋለሁ። እዚህ ጋር ደግሞ ያው የጦስኝ እንትና ዱቄት አለኝ። ከዛ ደግሞ የስጋ መጥበሻ። ይሄ ዳቦ ሲጋገር የጦስኝ እንትን ከሌላችሁ ባትጋግሩት ይሻላልና እሱ ነው በቃ በጣም ስፔሻል የሚያደርገው። በጣም ቆንጆ ሽታ ነው ያለው። እሱ ደግሞ በደንብ ሽታው እንዲወጣ በእጄ ሽት አደርገዋለሁ። ከዛም ዘይት ጨምራለሁ እና የስጋ መጥበሻ ባይኖራችሁ እሱን ስኪፕ ማድረግ ትችላላችሁ። ግን የጦስኙ መቅረት የሌለበት ነው፣ ኦሪጋኖ ማለት ነው። እሱን በደንብ አድርጋችሁ ከኦሊቭ ኦይሉ ጋር በደንብ አድርጋችሁ እንደዚህ ትበጠብጣላችሁ። ከዛ ደግሞ የሚያስፈልጉኝን ቬጂቴብሎች ቲማቲሞች እንደምፈልጋቸው አድርጌ ቆራርጣቸዋለሁ። እና ትንሽ የነጭ ሽንኩርት ዱቄት እና ጨው አድርጌ ቬጂቴብሎችን ሲዝና አረጋችሁ። ይሄ ደግሞ የሁለተኛው ነው አያችሁ። እና እዛው ኩፍ እንዲልልኝ ነው ማስቀምጠው ማለት ነው። እና አንዳንዴ ኩፍ ሲል ላይ ድረስ ነው የሚደርሰው። ከዛ ቤክ ያደርገዋል ራሱ ማለት ነው። እና የመጀመሪያው እንትን ኩፍ ብሎልኛል በደንብ በእጄ ያው የጦስኙን ውህድ እየነካሁኝ በእጄ ወጋ አደርገዋለሁ። ከዛም ደግሞ የሰራሁትን ሳልሳ እንደዚህ ያደረኩኝ ውስጡ ጀስት ከለት አደርገዋለሁ ማለት ነው። ከፈለጋችሁ አዋዜም መጠቀም ትችላላችሁ። አዋዜም ቆንጆ ሆኖ ነው የሚወጣው። እሱን ቲማቲሙን የሚፈልገውን ያህል ከጨመርኩኝ በኋላ ይሄንን የጦስኙን እና የዘይቱን የኦሊቭ ኦይሉን በደንብ አድርጌ ዳቦውን ላይ ድረስ ቆንጆ ከለር እንዲያመጣልን ጣዕሙን ቆንጆ እንዲሆን እንደዚህ ቀባዋለሁ። ከዛ የሚያስፈልጉኝን የቲማቲም የተለያዩ የቲማቲም ከለሮች፣ ቬጂቴብሎች፣ ቃሪያው የፈለጋችሁትን መጠቀም ትችላላችሁ። ቅድም እንዳልኩት ሶሱ ላይ ነው የማደርገው። ለምን በደንብ ከቬጂቴብሉ ጋር አብሮ ቆንጆ ጣዕም እንዲያመጣ ማለት ነው። እና በደንብ ገፋ ማድረግ አለባችሁ ወደ ውስጥ፣ ምክንያቱም ኩክ ሲደረግ አብሮ ከዳቦ ጋር ኩክ እንዲሆን ማለት ነው። ካለበለዛ ግን ዝም ብሎ ከላይ ከፈፍ ካለ ኩክ ከተደረገ ሲቆረጥ ራሱ ዝም ብሎ ይወድቅባችኋል። ስለዚህ ልክ ቬጂቴብሎቹን ስታደርጉ ወደ ውስጥ ገፋ ስታደርጉት ኦቨን ውስጥ ስንከተው ያው ኩፍ ብሎ ደግሞ ሞር ወደ ላይ ስለሚሄድ በደንብ ስቲክ ሆኖ ይቀራል ማለት ነው። እና ያው የምትፈልጉትን ቬጂቴብል እንደዚህ ካደረጋችሁ በኋላ ከላይ ቬጂቴብሉን ትንሽ ዘይትና ኦሪጋኖን ቀብተን ኦቨን ውስጥ እንከተዋለን 400 ዲግሪ ለ30 ደቂቃ። እያያችሁ እንግዲህ የተለያዩ ኦቨኖች ነው ያሉት። አንዳንዱ ቶሎ ሊደርስ ስለሚችል እናንተ በምን እንደ ኦቨናችሁ አይነት ማለት ነው። የኔ 30 ደቂቃ ነው የፈጀው። ከዛም በላይ ሊፈጅ ይችላል ወይም ደግሞ ሊቀንስ ስለሚችል እያያችሁ መልኩ ሲያምር አውጥታችሁ በቱስፒክ ቼክ ማድረግ ይኖርባችኋል። 400 ዲግሪ ለ30 ደቂቃ ነው የማደርገው። ያ ሁለተኛውንም ዳቦ ደግሞ ይሄ 4 ኩባያው ነው እንደተለመደው ቅድም እንዳደረኩት እሱን
ይሄንን በደንብ አድርገዋለሁኝ። ከዛ በደንብ አድርጌ ቆንጆ አድርጌ ከቀባው በኋላ እዚህ ላይ ደግሞ ትንሽ ጨው ይሄ የኮሸር ሶልት ነስነስ አደርግበታለሁ ከላዩ ላይ ማለት ነው። ከዛ የሚያስፈልጉኝን ቲማቲም ከለርፉል የሆኑ ቲማቲሞችን ቲማቲሙ ምንድነው በጣም ቆንጆ ከዳቦ ጋር ኦሊቭና ቲማቲሙ ልዩ ቴስት ነው የሚያመጣውና ለዛ ነው የመረጥኳቸው። በዚሁ አይነት በኔ አይነት መልክ ሞክራችሁት ብትቀምሱት በጣም ደስ የሚለኝ። ካልሆነም ደግሞ የእናንተ ምርጫችሁን የቬጂቴብል ምርጫችሁን ማድረግ ትችላላችሁ። ኦሊቭ ደግሞ እንደተለመደው በጣም ከዳቦ ጋር በጣም አብሮ የሚሄድ ነው። ከዛም እንግዲህ 400 ዲግሪ ኦቨን ውስጥ ከተዋለው። ያው እንግዲህ ከዛ በኋላ ዳቦ እንግዲህ ምን እንደሚመስል እያያችሁት ነው። በጣም ቆንጆ ዳቦ ነው። ይሄኛው ትንሽ ቀላ ብሏል፣ ግን ልዩ የሆነ ዳቦ ነው። መልኩም በጣም ነው የሚያምረው። እንግዲህ አሁን ይሄንን ቆርሰን አብረን እናየዋለን። እንደምፈልገው ሆኖ ነው የበሰለልኝ። በጣም ነው የሚጣፍጠው። ለማዳነቅ አይሁን። ያውላችሁ ቆንጆ ነው እና እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። የሁለተኛውን ዳቦ እንግዲህ ቆርሼ ላሳያችሁ ነው። ውስጡ የቲማቲም ሶሱ እንግዲህ ከታየ እናየዋለን። ያውላችሁ ያው ውስጥ ለውስጥ ስላደረኩት ብዙም አልታየም፣ ግን ቆንጆ ዳቦ ነው። እንደዚህ ሆኖ ስፔሻሊ ለጾም አማራጭ የሆነ ዳቦዎች እንደዚህ አድርገን በቀላሉ በተለያዩ መልኩ መስራት እንችላለን። እንግዲህ ለዛሬ ያሰብኩት ስራ ይሄንን ይመስላል። ከወደዳችሁት ላይክ ማድረጋችሁን አትርሱ። ስለ ጊዜያችሁ በጣም ነው የማመሰግነው። በሌላ ስራ እስከምንገናኝ ሰላም ቆዩ።